ህዝባዊ እኩልና ለሁለንተናዊ እድገትና ብልጽግና። ይህ ወረዳችን የምክር ቤት ቋሚ ኮሚቴ አባላት የተለያዩ የልማት ስራዎችን፣ የማብራት የስራ እንቅስቃሴና የተመረጡ መስሪያ ቤቶችን የአገልግሎት አሰጣጥ በተመለከተ የመስክ ምልከታ አካሂደዋል። ቋሚ ኮሚቴው በመጀመሪያ ምልከታው የጠዳ ሁለገብ የገበሬዎች ህብረት ስራ ማህበር የስራ እንቅስቃሴን ጎብኝቷል። የጠዳ ሁለገብ ገበሬዎች ህብረት ስራ ማህበር በ1969 ዓ.ም ተመስርቶ ለአራት ቀበሌዎች ማለትም ታች ጠዳ፣ ምንዝሮ፣ ማጫ እና 50 ፈጪ አገልግሎት ይሰጠ ቢሆንም በአሁኑ ሰዓት 1400 አባላት ያሉ ሲሆን የማህበሩ ጠቅላላ ካፒታል 850 ሺህ ብር ደርሷል። ማህበሩ ከአርሶ አደሮች የግብርና ምርቶችን እየገዛ ለአባላቱ በማከፋፈል ገበያ ለማረጋጋት እየሰራ ቢሆንም ለማህበሩ የተመደበለት መሰረታዊ ምርቱ ዘይ፣ ስኳርና የፊኖ ዱቄት በጣም ዝቅተኛ መሆኑን ተገንዝበናል። 1400 በላይ አባል ያለው ማህበር በወር የተመደበለት ዘይት ኮታ 800 ሊትር በመሆኑ ነዋሪው ተገቢውን አገልግሎት ማግኘት አልቻሉ። የማህበሩን የመሰረታዊ ምርት አቅርቦት ችግር በመፍታት በኩል ህብረት ስራ ማህበራትና ንግድና ገበያ ልማት ጽሕፈት ቤት ትኩረት ሰጥተው ሊሰሩ ይገባል። በሌላ በኩል ማህበሩ ግብዓት ለአርሶ አደሮች ማከፋፈሉ በጠንካራ ጎን የሚወሰድ ቢሆንም ከ2004 ዓ.ም ጀምሮ የአገልግሎት ጊዜው ያለፈበት በርካታ ኩንታል ግብዓት ወደ አፈር በመቀየር ብሎም ኬሚካል በመሆኑ በጤና ላይ ችግር እንዳያስከትል የግብዓት አስወጋጅ ኮሚቴ በአፋጣኝ ተቋቁሞ ሊያስወግደው ይገባል። ወረዳችን በተደጋጋሚ ለግብዓት በሚል 10.8 ሚሊዮን ብር ክልል ላይ ከበጀታችን እየተቆረጠ መሆኑን በመገንዘብ ግብዓት በወቅቱ በማሰራጨት የሀብት ብክነትን መታደግ ይገባል። ከመንግስት የምትመጣው ድጎማ አናሳናት፣ አባል ግን እየጨመረ ይሄዳል። በዚህ ደግሞ አባሉ እንትን እያለ ነው ያማራል። የአቅርቦት ችግር አለ። አሁን ስትመጣ 800 ሊትር ለአራቱም ቀበሌ 2200 ሊትር ነው። በአንድ ወር የሚመጣው ሁሉን አባል አይሸፍንም። ዛሬ የወሰደው በሚቀጥለው ሲመጣ አይወስድም። ያልደረሰው ነው የሚወስድ ማለት ነው። ምንድን ነው የማይወገደው? ማን ነው ኃላፊነቱ የሚወስደው? ማን ነው ለማስወገድ? ወረዳ ምንድን ነው ይሄ ያልተነሳው? ለምንድን ነው የማህበራት ይሄ ካልተነሳ ከኋላ ካደረ ዞሮ ዞሮ ወደዛ ነው የሚሄደው ማለት ነው። ያው እንግዲህ አርሶ አደሩ ካጨረሱ እያሰራጨን ነው። አርሶ አደሩን በዘንድሮ አመት የቀረበ ነው 2000-3000 ምናምን አካባቢ ነበር። አሁን ይሄ ነው ካለ ምናምን የጨረሰ ልትሄድ ቻል መክፈት ይከብድ ነው። ግን ህዷል፣ ዘንድሮ በጣም ወደ ዝውውር ህዷል። ገበሬውን በሚገባ ነው ግብዓት የተጠቀመው። ስለዚህ አሁን እኛ ቁመን ገባል መሆን አንዳንድ ቀነሱን ስንረዳ ከዚህ አንሳ ስንለው ገበሬ ሆነ ይሄድና ይንደዋል በቃ። በተለይ እነሱ ብቻ ሲሆኑ ያው አንዳንድ ቀን ኮሚቴዎች እየረዳናቸው ነው። ገበሬው በጭቃ እግሩ በምኑ በምኑ ሲል በቃ ይበሳቋል። ከዚህ አንጻር ነው አሁን እንደዚህ ቆሽሾ ምን ብሎ ያውም እየጠረግነ የፊቴቱን ቦታ እየሰጠ ነው። በጣም አስቸጋሪ የችግሩን አሳሳቢነት በተመለከተ የጠዳ ሁለገብ የገበሬዎች ህብረት ስራ ማህበር የንብረት ክፍል ባለሙያ የሆኑት ወይዘሮ ታንጉት ይግለጡ 24.5 ኩንታል ዳፕ፣ 33.5 ኩንታል ዩሪያ ማዳበሪያ እና የስንዴ ምርጥ ዘር ለብልሽት ተዳርጎ ወደ አፈርነት እየተቀየረ መሆኑን ይገልጻሉ። ተበላሸው መዳበሪያ እኔ ስገባ ማለት ነው። ከዛችን ውሃ ንብረት ክፍል ራሱ በተበላሸ ተረክቤ ነው የመጣው። እኔ የገባው 2004 ነው። ከዛ ጀምሮ በተበላሸ ተቀመጠ፣ አልተወገደም። መዳበሪያ ደግሞ ያን አንድ ኃላፊ መጥቶ የዞን ይሁን ያደ አስወግደው ስትለው አይ እኔ ኃላፊነቱ የለኝም የተዋቀረ ኮሚቴ አለ አለ። የተዋቀረው ኮሚቴ ቢመጣ መዳበሪያን ደፍሮ ለማስወገድ እንትን ይላል። ጤፍ ምናምን ነበረው ለሸማቾች ለምግብነት ይዋል ተብሎ ሄዷል በባለፈው። መዳበሪያን ግን አልነኩትም። አሁን ለእኔ ራሱ በሽታ ነው እየገባ ነው። ሌላ የተለያየ ሽታውን እያያችሁ ነው እናንተ ማው እየተበከላችሁ ነው። ይሄ በሙሉ የበሰበሰ የድሮ መዳበሪያ አሁን ሌላ መዳበሪያ ቢመጣ የቦታ እጥረት ስላለን እዛው ላይ ላይ የሚጨምርበት ከላይ ላይ ይጨምራል። ኦዲት ራሱ ሲያደርጉ አሁን አምነ ፊት 2006 ኦዲት ሲያደርጉ በመጋዘን ያለ ነው የተባለ መዳበሪያ፣ ምክንያቱም ከመጠን በላይ ነው የሚሞላ እና አንድ ሁለት ብሎ ቆጥሮ ለማለፍ ያስቸግራል። አምናም ራሱ 3000 ምናምን ዩሪያ 2000 ኩንታል ምናምን ኤንፒኤስ በመጋዘን አለ። መግቢያ ራሱ አጡ በመጋዘን አለ ተብሎ ነው የታለፈ። ይሄ የተበላሸውም ከታች ከስር ይረሰረስበታል። እያደረ ውሃ ለእኔ ራሱ እያደረ ባዶ ኬሻ እየሆነብኝ ነው ያለ። አሁን የለም ወደ አፈርነት ተቀይሮ ምንም የለውም። ብታየው ይሄ አሁን ይሄ በቃ አፈር የሆነ ኬሻው ባዶውን ቆርቷል ማለት ነው። ቀይሮ አላብቁ ምን ላድርግ? እኔ ማድርገው ለእኔ ለራሱ ሪስክ ነው የሆነብኝ አደጋ ነው። እና በየጊዜው ግብዓት መስራት ያለበትን እየሰራ ቢያስወግድልን ለእኛም እንትናችን ብናውቅ ጥሩ ነበር። በጣም እየሰራን
እንደገና ደግሞ መውደቅ ተስፋ ያስቆርጣል። በጣም ከባድ ነው እንደኔና እዩትና ጥሩ አርጋችሁ እስቲ ይሄ ቤት እንደው መፍትሄ ይዞ ይመጣል ብዬ አስባለሁ። የህዝቡ ተወካዮች ነን እኛ። የህዝቡ በየቀበሌው የወረዳ ምክር ቤት ብላችሁ የምትመርጧቸው ናቸው እነዚህ ተመልምለው የመጡት ማለት ነው። ስለዚህ ምንድነው አሁን እያሉ ነው ያለው? አንድ ሰው አባል ይሆናል እዚህ። አንድ የማህበር አባል ከሆነ አንድ ቤተሰብ ካለው አንድ ደብተር አለ አይደለም? አምስት ካለው አምስት ደብተር ይኖረዋል ማለት ነው። አምስት ቤተሰብ ያለው ሰው እዚህ ሲመጣ በሚመጣው ስኳር ልክ 5 ኪሎ ስኳር ያገኛል ማለት ነው። ነገር ግን የመንግስት አቅርቦት ትንሽ ነው። አሁን ያለው አባል እዚህ 1400 ነው። የሚመጣው ግን 500 ሊትር ይሆናል ማለት ነው። ስኳር 2 ኪሎ እንደሚደርስ ነገር ግን የሚመጣው ነገር ግን ሁሉን አባል እንደማያደርስ ነው አሁን እየነገሩን ያሉ። በምን መንገድ ኮታችሁ በምን መንገድ ይመጣል? እኛ ሀሳብ አቅርበን ወረዳው በሚሰጠው ሁኔታ ነገ በምን መንገድ እንደሚፈታ እናቀርባለን። ለማህበረሰቡ እውቅና ተፈጥራችኋል? ፕሮግራማችሁ ተፈጥሯል? አልሰማንም እያሏችሁ ስለሆነ በሚገባ ፕሮግራማቸው ተነግሮ ሰው የታች ጠጋ ሰው ዛሬ ከሆነ በሙሉ ዛሬ መጥቶ መውሰድ አለበት ማለት ነው። አለመውሰድ የራሱ ችግር ሊሆን ይችላል። በሚቀጥለው ሳምንት ሊሆን ይችላል ማለት ነው። በሌላ ጊዜ ቢመጣ ላያገኝ ይችላል። አሁን እዚህ ላይ ማለት ነው የታች ጠዳ ንስ ይሄ ነው። ይሄ ጎጥ ነው። የብራላ ንስ ከዛኛው ያኛው ነው። የብራላ ይድረሳቸውን አይድረሳቸው ፈጥኖ አይገኝ እትም ይላል። አንድ ሰው 20 ደብተር ይዤ አባል ከሆንኩ ዘይት ካላለቀ ወስደዋለሁ። የጠዳ ሰው በሙሉ አንድ መጣ ብሎ ቢል ራሱ ከሰዓት ብራላ ይመጣል። እንደ ቀበሌ ስለሚያ